ሳሚዳን ነው። ጤና ይስጥልኝ ሳሚ፣ እንደምን አለህ? ሰላም፣ ጤና ይስጥልኝ። ስላገኘን ደስ ብሎናል። እኔም በጣም ደስ ብሎኛል። እሺ ሳሚ፣ ምናልባት ቀደም ብለን መግቢያችን ላይ በተለየ መንገድ ከአንድ ተቋም ጋር ውዝግብ ውስጥ መግባታችሁን ሰምቼ ምን የደወልኩልህና ያንተ የሆነ የዩቲዩብ ገጽ ነበረ ከዚህ ቀደም። እሱን በተመለከተ ከድሬቲዩብ ጋር ውዝግብ ውስጥ መግባታችሁን የሰማሁትና ምንድን ነው የተፈጠረው ነገር አጥራጥጎ መግለጽ ከተቻለ? ምንድን ነው የዛሬ 3 ዓመት የድሬቲዩብ ባለቤት ቢኒያም ምን ይለኛል፣ ዩቲዩብ ቻናል እንክፈትላችሁና እኛ ያስተዳደር ነው በዛ መጠቀም እንችላለን፣ ከዛ ልክ አቅማችሁ ሲደራጅ ወደ እናንተ እናስተላልፍላችኋለን አለ። እኔ ደግሞ ከብሉ ሚዲያ ጋር ነበር የምንሰራው። ኦኬ፣ ይሄ ጥሩ ሀሳብ ነው ብለን ተቀበልን። ስራውን ጀመሩት ማለት ነው። እና የተለያዩ ቪዲዮዎች ተጭነው እንግዲህ አጠቃላይ ወደ 4 ሚሊዮን ቪው ይዞ ነበር ማለት ነው። ያ በስም ነበር የተከፈተው፣ በሳሚዳን በሚል ነገር ግን የማስተዳደሩን ስራ ድሬቲዩብ ነበር የሚሰራው። ድሬቲዩብ እያደረገ ማለት ነው። እሺ። እና ያም ገቢም እንግዲህ ያመጣ እንደነበረ ነው። በኋላ ላይ ባለፈው አመት እኔ አሜሪካ ቱር ነበርኩኝ። እዛ ሆኜ አካውንት የራሴን ምንም ስከፍት አሁን ቻናሉን ራሴም የራሴን ቴክኒካል ሰዎች ስላሉ ከእነሱ ጋር ተነጋገርና በራሴ ባስተዳደረው ብዬ ለቢኒያም እነግረዋለሁ። መጀመሪያ እዛው ላሉ ቴክኒካል ለሚሰሩት ልጆች ስነግራቸው ከዚህ በፊት የአምልሰትን መልሶልን ነበረ፣ እንደዚህ አድርገን አስተካክለነዋል፣ ለዚህ አይ ቲንክ ያንተም እንደዛ በዛው መንገድ ነው ይለኛል። አይ ቢኒያም መጀመሪያም ሲነግረኝ በዚህ ለጥሩ ነገር ስለሆነ የተከፈተው ቆይ ልንገረው እና ዋትሳፕ ላይ ነግረዋለሁ ማለት ነው። እንደው አሁን ወደ እኔ እንዲመጣ ፈልጌ ነበር። ምንም ችግር የለውም ይለኛል። ራስ ማስተዳደር ፈለክ ማለት ነው? ወደ ራሴ አድርጌ በደንብ እንዳስተድ ያው በራሴ ቪዲዮዎች እያደረኩ ምናምን ማሳደግ ፈለግኩኝ። ከዛ እዚህ አዲስ አበባ መጣሁኝ። ቢኒያም መገኘት አልቻለም፣ ስልክ ልናነሳ አልቻለም። አቶ ተሾመ የሚባል ድሬት የሚያስተዳድረው ተባለ። ጉዳዩን ሄጄ ነገርኩት፣ እንዲህ ነው አለ። ከቢኒያም ጋር ልማከር ከቴክኒካል ቲሙ ጋር ና፣ ችግር የለውም አለ። መለስንልህ ያሉት። ከዛ እኔም ደግሞ ኦኬ ከመለሳችሁት ብዬ ለቴክኒካል ቲም ለእኔ ደግሞ ወደ እነሱ አስተላለፍኩኝ ማለት ነው። እነሱ ይሄ ነገር ግን ሳሚ ምንድን ነው ሁለቴ ተሞከረ እና አርቲፊሻል ኢንቴሊጀንስ ስለሆነ ለወር ይቀጥረሃል ሞኔታይዝ ለማድረግ ይሄ ነገር ምንድን ነው እያለ ቼክ ያደርጋል። እና የኮፒራይት አይተም አለ ይላል። ይሄ ነገር ምንድን ነው ሲባል ሲታይ ሁሉ ነገር ለካ ተደልቶ ፔመንት፣ የክፍያ እንትኖች፣ ሰነዶቹ ሁሉ ነገር በፊት በአንተ ስም ተጭኖ የነበሩ ፋይሎቹ ላይ ጠፍተዋል። እንትኖቹ አሉ፣ ቪዲዮዎቹ አሉ። ግን በእነሱ ስንት ገንዘብ እንደተሰራ እንዴት እንደነበር የሚያሳየው ነገር ግን እንዳለ እና ወደ እኔም ደግሞ መተላለፍ እንዳለበት ለዚህ ለዩቲዩብ እንትኑም የሚተላለፍበትን መንገድ የጠበቀ አልነበረም። እንደው ዝም ብሎ በቃ እስከ ዛሬ ያለው እንዳ ወይ እንዳ እንዴት ነው አንድ ነገር አሁን በሰው ብታየው ሲደነዝዝ አይነት ሰውየው አለ ይተነፍሳል፣ ግን አያስብም ወይ ሪስፖንድ አያደርግም። እንደሱ አድርገው ነው የሰጡን እና ከዛ ተመለስኩኝ። እኔ መጀመሪያ መልሰንልህ ሲሉኝ ያመስገኛቸው ነበረ፣ ጤና አድርገው ያላኩት ነበር የመሰለኝ። ስለዚህ ሲመለስልህ ምንም አገልግሎት እንዳይሰጥ ሆኖ ነው? ምንም በቃ አገልግሎት። ከዛ ያንን ደግሞ እኛ ፋይንድ አውት ያደረግ ነው ከሁለት ወር ምናምን በኋላ ሁለቴ ቀጥሮን ዩቲዩብ። ከዛ በኋላ ስናደርገው ምንም የት ነው እናንተ ፕሮሲጀሩን በጠበቀ መንገድ ያስተላለፋችሁልኛ? አይ አስተላልፈላል፣ አንድ የሰጠናል ሰጠናል አይነት ነገር መጣ ማለት ነው። እኛ ልክ እንደ ሌላ ውጭ እንደ ውጭ አይነት ሰዎች አድርጎ አየን ማለት ነው። መጀመሪያ ላይ ግን እነሱ ኦኬ ሳሚ ወደ ራስ ከፈለግከው ብለው ደግሞ እኔ ምን ብያቸው ላይ እናንተንም ቴክኒካል ሰው አምጡ የኔን ማንተን አንድ ላይ ይነጋገሩ። ያም የእነሱም ቴክኒካል ሰው አይ ምንም እኛ እንትን በኋላ ላይ ነው ቢኒያም የሚነግረኝ፣ አይ እዛሽ ጋር ችግር ተፈጥሮ ነበረ ሲያስተላልፉ ትንሽ ችግር ተፈጥሯል። ስለዚህ አሁን ከዩቲዩብ ካምፓኒው ጋር እዛ ካሉ ግለሰቦች ጋር በመጣጣፍ ነው ይሄ ነገር የሚፈታው። ስለዚህ አሁን በምንድን ነው የተቋጨው ማለት አሁን ሳደ? አይ በቃ ምንድን ነው ያው እንትን ነው ገባ ሂዳት ብለው እንደ ሄድ አድርገው አይነት ነገር ነው። ዩቲዩብ ያው መልስ አልሰጠንም ኦር ምንም ገባ የእነሱ ጉዳይ አይደለም ከዚህ በኋላ ኦልሬዲ ወደ እነሱም መልሰው ኢቭን እኔ ምን አልኳቸው በቃ ወደ እናንተም መልሱት ነው ወይ አክቲቭ አድርጉ። እንደዛም አይሆንም ወደ እኔም አይሆንም በመሀል ላይ ነው ምንም ብቻ ይሄ
ትንሽ የሞራል እንትን አለው ገባ እና እኔ ለነሱ ላደረጉት ነገር በጣም ላመሰግናቸው ነበር እጥሎ አሁን ግን በጣም ያፈርኩባቸው ማለት ነው። ስለዚህ ያንተ ነበር ይፋዊ የዩቲዩብ ገጽ እንዳይሰራም አገልግሎትም እንዳይሰጥም ሆኗል። ይሄ ላንተም ለነሱም ጭምር ነው ማይጠቅም ደረጃ የተሸጋገረ። በዛ ላይ ደግሞ ክፍያውንም አጥቶ ስለሆነ የወሰዱትንም ክፍያ ፕሮፐርሊ ይሄ ነው እስከዛሬ ድረስ የተከፈለው የሚለውንም ማሳየት አልፈለጉም። ዝም ብለው አንድ ቀን 40 ሺህ ብር ልከዋል። ያ ደግሞ እኔ እንዲሆን አልፈለኩኝ ማለት ኔርሊ 6000 ብር 6000 ዶላር እንግዲህ ምንም ሊሰራ ይችላል እስከዛሬ ድረስ ሁለት ብርም ይስራ ነም ያ ሳይሆን የብሩ ከፍተና ዝግታ ሳይሆን ሁለት ብርም ሳይሆን በስነ ስርዓት የስቴትመንት እንብለ ባንክ አካውንት ላክና ሰማማውንት ኦፍ ማኒ ምላክ አይነት ነገር ነው ያደረጉት። ሳሚ ከመጀመሪያው ጀምሮ እንግዲህ ይሄ ሐሳብ ሲመጣ በመተማመን ነው ይሄን ነገር ያደረጋችሁት ወይስ ሰነዶች በመተማመን ነው? ከነሱ ወገን የሚሰጥ ሐሳብ ካለ ለማስተናገድ እንሞክራለን። ለማንኛውም አንተ ግን በአዳዲስ ስራዎች በራሴ ፋይቪ ገጽ መጣለሁኝ ያሰብኳቸው ነገሮች አሉን ብለህናልና እሱን እንጠብቃለን። ሳሚ መልካም እድል ሊገጥምህ እመኛለሁ። አመሰግናለሁ። አድማጮቻችን በዚህ ጉዳይ ላይ የድሬቲዩብ ባለቤትና መስራች አቶ ቢኒያም ነገሱን በስልክ መስመራችን ጋብዘናል። ቀደም ሲል በሳሚዳን በኩል ከሁኔታው ጋር በተገናኘ የተነሱ ሐሳቦችንም ሲያደምጥ ስለነበረ በእነሱ በኩል ስላሉት ጉዳዮች ይነግረናል። ቢኒያም እንደምን አለ? በድጋሜ እግዚአብሔር ይመስገን። እንዴት ነህ? አለን ይመስገን። የሆኑትን ነገሮች ለአድማጮች አደርሰናል። የእናንተ ምላሽ ምንድን ነው? እሺ፣ አሁን መሰለ በመጀመሪያ ደረጃ እኛ ተቋም ነን። ማንኛውም አርቲስት ጋር ወይም ማንኛውም ኮንቴንት ወይም እንደዚህ ፊልም፣ ድራማ፣ ሙዚቀኛ ማንኛውም ሰው ከኛ ጋር እንስራ ብለን ስንጋብዝ ኑና እኛ ቻናል ክሬት አድርገን እናስተዳድርላችሁ፣ እኛ እንንከባከብላችሁ፣ እኛ ገቢ እንሰብስብላችሁ ብለን ኮንትራት ነው የምንገባው እንጂ አንድ ቀን ለቅላችኋለን ብለን ቢዝነሱን ፕሮሚስ አንገባም። ስለዚህ መጀመሪያ ላይ የጠቀሰው ነገር ወደፊት ራሱ ትችል ምናምን የሚባለው ያለው ነገር ልክ አይደለም። ራሱን ሲችል የሚል ነገር የለውም። ግን ከእኛ ጋር መስራት ባይስማማው አንድ ድርጅት ማንኛውም ድርጅት አይ እኔ በራሴ ማስተዳደር እፈልጋለሁ ብሎ ጥያቄ ሲያቀርብ እባክህን እኛ ጠፋነውንም አርመን የምናስተካክለውንም አስተካክለን አብረን እንስራ እንላለን። አይቅርብኝ ካለ ድርጅታችን በሰላማዊ መንገድ ይለቃል። ተፈራርመን ይሄ ገቢ ነበረ ብሎ ተጣርቶ ይሰናበታል አንድ ሰው። ስለዚህ በተመሳሳይ እንደዚሁም ሳሚዳን ወዳጄ ነው። እውነት ለመናገር ጉዳዩን በሰላማዊ መንገድ የጨረስን መስሎኝ ነበር። በእርግጥ አሁን ባለው ሁኔታ እኔም ሞር ኦፍ ስራዬን ከዚህኛው ይልቅ ወደ ሌላ ፎከስ ስላደረግኩኝ ብዙ ላስተናግደው አልቻልኩም። በተለይ አሁን መለየት ፈልጋለሁ የሚለውን ጥያቄ ሲያነሳ ሌላ ሰው ሀንድል እንዲያደርገው ነበር ያስተላለፍኩት። ዞሮ ዞሮ ግን በተለይ ከእንትኑ ጋር በተገናኘ አንድ ሰው ከኛ ሊንክ ወይንም ከኛ ኔትወርክ የኛ ኔትወርክ ነው ዩቱብ ጋር የዩቱብ ሰርቲፋይድ ኔትወርክ ነው። ግለሰቦችን ኮንቴንታቸውን አምጥተው ዩቱብ ላይ እንዲለቁ እንረዳቸዋለን፣ ገቢ እንሰበስብላቸዋለን። አይ ከኛ ጋር አንሰራም ሲሉ ከኛ ኔትወርክ ይለቃሉ። ከኛ ኔትወርክ ልክ ሲለቁ ሙሉ ለሙሉ ኃላፊነቱ የእነሱና የእነሱ ብቻ ይሆናል። ከዛ በኋላ ለሚከሰተው ነገር ሙሉ ኃላፊነት ራሳቸው ነው የሚወስዱት እንጂ እኛ በሀሳብና በሙያ ልንረዳቸው ነው የምንችለው። እሱንም በወንድምነት ግን ምናልባት ኮፒራይት መጣ ወይም ደግሞ እንደዚህ መጣ እሱም ቢሆን ከዩቱብ ጋር የሚፈታ ነው። በቃ በዩቱብ እጅ ወድቀዋል ማለት ነው። ቀጥታ ከዩቱብ ጋር ነው ግንኙነታቸው፣ ቀጥታ ከዩቱብ ጋር ነው ጉዳዩን ሶልቭ ሊያደርጉ የሚችለው ማለት ነው። እንግዲህ አካውንቱ መጀመሪያ በእናንተ ስም ስለሆነ የተከፈተው አሁን አገልግሎት እንዲሰጥ ለማድረግ ስንሞክር ለእኛ እንዳይሰራ ሆኖ ነው ያስረከቡን ነው አንደኛው ሀሳቡ። እንደዛ የሚባል የለም እንዳይሰራ ሆኖ ማድረግ። እኛ ዩቱብን እኮ የእኛ ዩቱብ ባለቤት እኔ አይደለሁም። የዩቱብ ባለቤት ጎግል ነው። የዩቱብ ባለቤት ቢኒያም ወይም ድሬቲዩብ አይደለም። ስለዚህ እኔ ዩቱብን እንደፈለግኩኝ እንዳይሰራ እንዲሰራ አድርጌ የምሰጠው ነገር የለም። የእኛ ኔትወርክ ጋር ተገናኝቶ ነበረ፣ ያ ሰንሰለት ተበጠሰ። አሁን ሙሉ ኃላፊነት እነሱ ጋር ነው። ራሱ ጠቅሶታል እኮ አምለሰት ሙቼ ከእኛ ጋር ትሰራ ነበር። ከእኛ ጋር እኔ ላስተዳድር፣ በቃ ጊዜም ስላለኝ ላስተዳድር ስትል በሰላማዊ መንገድ ወይንም በኦፊሻል በድርጅታችን አካሄድ መሰረት በራሷ ማስተዳደር ቀጠለች። አሁንም ቻናሉን እያስተዳደረች ነው በሰላም፣ ምክንያቱም በተገቢ ሁኔታ ባለሙያ አማክራለች። እዚህ ጋር የሚያማክራቸው እነዚህን አርቲስቶች የሚያማክራቸው ባለሙያ እውቀት ማጠር ወይንም ግልፍትነት ነው ይሄ የሚሆነው፣ ወይንም ደግሞ ዝም ብሎ በቃ
ይሄ ነው ብሎ የመወሰን አይነት እንጂ ሞያዊ የሆነ እንትን ግልጽ የሆነ ነገር አያስቀምጡላቸውም። በቃ እኛ ጋር ብቻ ይሰራ ስለነበር ዩቲዩብ ቻናሉ በግዴታ ከዛም በኋላ ለሚከሰት ነገር በሙሉ እኛን እንደ ኃላፊነት የመጠየቅ ሁኔታ አለ። ባለሙያ በአግባቡ ማማከር፣ በአግባቡ እንዴት ማስተዳደር እንደሚቻል መማር ነው የሚገባው እንጂ እንደገና እከሌ እንደዚህ ያደረገኝ እንደዚህ አርገው ጣሉኝ እንደዚህ የምትለው ነገር አይደለም። ስህተት ነው። እንዲያውም አዝኝበታለሁ እኔ እውነት ልንገርህ ይሄንን በማለት ውስጥ እኛ እኔ በተቻለኝ አቅም ቀጥታ እኛ ከዩቲዩብ ሰዎች ጋር ቀጥታ ግንኙነት ስለነበረን ሙከራ አድርገናል። ይሄ ጉዳይ የኛ ዲፓርትመንት ስለማይመለከተው ብለው ነው የተውን። አምሶር እኛ ልንረዳ አንችልም ይሄን ሞክሬልሃለሁ ብዬ እኔ ፐርሰናሊ ነው የሞከርኩለት እንጂ ይሄ እንዲያውም አይመለከተኝም እኛ ወይም ድርጅት አይመለከተው ወይም እኔም አይመለከተኝ። ሌላ ምናልባት አቶ ቢኒያም ከዩቲዩብ እይታው ጋር በተገናኘ የተከፈሉ ክፍያዎች ዝርዝርን የማሳወቅ ሂደት ላይም ሀሳብ አንስቶ ነበረ እና ዲቴል ወይም ደግሞ ዝርዝር ያለውን ነገር አላሳወቁንም ወይም አላሳወቁኝም ብለው ነበረ። ትልቅ ስህተት ነው እሱ ጋር አነጋገር ላይ ራሱ የፔይመንት ሁኔታ እና ማንኛውም አናሊቲክስ ዳታ ከዩቲዩብ ላይ የማጥፋትም በህግ ያስጠይቃል። ዩቲዩብን በህግ ያስጠይቃል ሲጀመር እንደዛም የማጥፋት አቅም እንኳን ቢሰጠለኛ እንበልና በአሜሪካ ህግ ያስቀጥባል ሲጀመር። እኛ የማንንም ኢንፎርሜሽን የገባውንም ገቢ የታየውንም የእይታ ብዛት ዩቲዩብ ላይ 5 ሚሊዮን ወይም ምናምን ሚሊዮን የአንድ አርቲስት ሙዚቃ ቢታይ እኮ ያንን እንደ ማጥፋት ነው። እኛ በምን አቅማችን ነው ደሞ እሱ የምንችለው? ከቢሊዮን ዶላር ጋር እንዲያውም ሀክ እንኳን አደረግ ቢባል በምን አድርገን ነው እናጠፋው? ስለዚህ የገቢውንም ሁኔታ አሳይተን ይሄን ያህል ገቢ ትገብቷል ተብሎ ራሱን ማየት ይችል ነበር። ራሱ ሎጊን ማድረግ ይችላል፣ ራሱ ያየዋል። በእኛ ቁጥጥር ስር እኮ አይደል? እኛ ሊንክን ያደረግነው እንጂ በራሱ ያለ ነው ኔትወርኩ አካውንቱ። ስለዚህ በዛ ተማምነን ቴንኪ ብሎ አካውንት ብር ተልኮለት ፈርሞ ነው የተለያየ። ስለዚህ እኛ የማንንም ብር ከአካውንት የማጥፋት አቅም የለንም። ማጥፋትም ብንችል ማጥፋት ብንፈልግም ማጥፋት አንችልም። መልካም አቶ ቢኒያም፣ እንደው መጨረሻ ላይ ቀደም ሲል እንዳልከው የተወሰኑ የስራ ጫናዎችና አንዳንድ ሂደቶች ጉዳዩን አንተ በቅርበት ብታቀውም ነገር ግን ጠለቅ ብሎ ያለመግባት ነገር እንደነበረ ገልጸሃልና ከዚህ በኋላ ምናልባት ስለ ሁኔታው ተነጋግሮ በግልጽ ቁጭ ብሎ ለማውራት ዝግጁ ነህ ብሎ መጥቀስ ይቻላል የምትለን ነገር ካለ? ወደም ዝግ ለእያንዳንዷ ጥያቄ ለእያንዳንዷ ቀል መልስ መስጠት እንችላለን። ለእያንዳንዷ ነገር በእናንተ በኩልም ስላለው ነገር ምላሽ መስማት ስላለብን ነው የአንዱ ገና ሀሳብ ይዞ ማስተናገድም ተገቢ ስላለው ናቶ ቢኒያም ወደ አንተም የደወልኩት። እንዳልከው ነገሮች ሞያዊ በሆኑ ነገሮች እንደዚሁም ደግሞ በመወያየትም የሚስተካከሉም የሚታረሙበት ነገር እንዳለ እንገምታለን። አቶ ቢኒያም የድሬቲዩ መስራችና ባለቤት ለሰጠህን ሀሳብ ግን በጣም አመሰግናለሁ። እሺ።